ጤና ይስጥልኝ እንደምናችሁ ደህና ናችሁ ወይ? እስቲ ጌስ አርጉ ዛሬ ምን ላቀርብላችሁ እንደተዘጋጀው። አዎ ምግብ አይደለም ዛሬ ማቀርብላችሁ ትንሽ ለየት ይላል። ይሄ እንግዲህ የሰው ልጅ ኃጢያት በኃጢያት ውስጥ ያለን ሰው ይመስላል። በዚህ በኩል ያለው ይሄ ደግሞ የኢየሱስ ደም ነው የሚያጠራ የሚያነጻ። በዚህ ውስጥ እንግዲህ ምንድነው ኃጢያት ስንል ምንድነው ውስጡ ያለው ስንል ሁላችንም ኃጢያተኞች ነን። እውነት ለመናገር ሁላችን ሰው የተባለ በሙሉ እንደዚህ አይነት ኃጢያት ውስጥ ያልፋል። በአንድም በሌላም ማለት ነው። ስንፈጠርም እንግዲህ ከአዳም የተነሳ ነው ሁላችንም ኃጢያተኞች የሆነው። አሁን ቁም ነገሩ እንዴት ነው የምናጠራው ነው። ኃጢያተኞች ነን ስንል በዚህ ውስጥ ምን አለ? ምን አይነት ኃጢያት ነው ብለን የምንጠይቀው አይደለም? በመጽሐፍ ቅዱስ ውስጥ ወደ ገላትያ ሰዎች ምዕራፍ 5 ላይ ቁጥር 19 ጀምሮ እስከ 21 ያለው ላይ ኃጢያተኛ ወይም ኃጢያት ምን እንደሆነ ያሳየናል። ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት እነዚህ ሁሉ የኃጢያት ፍሬዎች ናቸው። በውስጣችን ይመላለሳሉ። ዝም ስንላቸው የሰከኑ ይመስላሉ፣ የጠፉ ይመስላሉ፣ ለትንሽ ጊዜ የጠራ ይመስላል። ግን ከታች ያጸጥታልና እንጂ አይጠፋም ራስ በራሱ ማለት ነው። ኢየሱስ ያስፈልገናል። ኢየሱስ ክርስቶስ ደሙን ለኛ ያፈሰሰው ይሄን ኃጢያታችንን ለማጠብ ነው። እና እንዴት ነው ታዲያ ኢየሱስ የሚያጥብልን ብለን ስንጸልይ የተለመደው ጸሎት በምሳ በቁርስ በራት ላይ ብቻ ሳይሆን እንደሱ ካደረግን በቁርስ ላይ ጌታ ሆይ ተመስገን ይህን ምግብ ባርክልኝ እንዲህ ነው የምናደርገው። ምሳ ሰዓት ላይ ጌታ ሆይ እናመሰግናለን ስለሰጠህን ምግብ ተመስገን ብንለው እንደዚሁ ነው የሚሆነው። አሁንም በራት ላይ ጌታ ኢየሱስ ሆይ ተመስገን ብለን ጸልየናል እኮ ግን ከልብ የሆነ በቃ ጊዜያችንን ሰውተን መጸለይ ከጌታ ከኢየሱስ ጋር የበለጠ መጠጋጋት ያስፈልገናል። እና አሁንም ደግሞ ቁጭ ብለን ተንበርክከንም ይሁን ቁጭ ብለን ዋናው ከልብ ጸሎት ነው። ጠንከር ብለን ከጌታ ጋር መጸለይ ያስፈልጋል። አሁን ትንሽ ተበርዟል፣ ተንቀሳቅሷል ያ ችግር ግን አልጠፋም። ተወት ስናደርግ ጸሎት ደግሞ እንደገና ጠላት ፈተና ያመጣና ደግሞ ወደዛው ወደ መሰናክላ ቀድም ወደ ዘረዘርኩላችሁ ነገሮች ይመጣል ማለት ነው። ይሄንን በጸሎት ጌታ ሆይ ኃጢያቴን ይቅር በልልኝ እያልን አሁንም እንጸልያለን ማለት ነው። ጌታ ሆይ ኃጢያቴን ይቅር በልኝ። አቤት ይሁላችሁ ሲጠፋ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት የሁሉ የኃጢያት አይደል? ዝም ብለን ብቻ መጸለይ ከጌታ ጋር መጣበቅ ያስፈልገናል። በቃ መጸለይ ጌታ ሆይ ይቅር በለን፣ ጌታ ሆይ ይቅር በለን ማለት ነው የሚያስፈልገን። ጌታ ሆይ ይቅር ይበለን እያልን ከጌታችን ኢየሱስ ጋር መጣበቅ ያስፈልገናል። ኃጢያታችንን ይጠብልን እያልን ጠዋትም ማታም ቀንም ሌሊትም ስራ ላይ ብንሆን ብንተኛ ትምህርት ቤት ብንሆን ጸሎት ያስፈልጋል። ከእግዚአብሔር ጋር መነጋገር ማለት ነው። ወደ ሮሜ ሰዎች ምዕራፍ 10 ቁጥር 9 ምን ይላል? ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ ይላል። ውሃው እንደምታዩት ያ ቆሻሻ የነበረው ኃጢያት የዘረዘርኳቸው በሙሉ እየጠሩ ይመጣሉ። ምን ይተካል? ያው ወደ ገላትያ ሰዎች ምዕራፍ 5
ቁጥር 22 ላይ የተጻፉ የመንፈስ ፍሬዎች በቃ ኃጢአት የሌለው ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እንደዚህ የመሳሰሉት በሙሉ ወደ ውስጣችን ይገባሉ። እረፍት ይገባል ማለት ነው። ኢየሱስ ከገባልባችን ውስጥ እረፍት ነው፣ በምንም ውስጥ ብናልፍ ማለት ነው። እና ጌታ ኢየሱስን እንደዚህ በደሙ እያጠበልን ለእኛ አፍስሶልናል። የሁሉ የኢየሱስ ደም ነው። ኃጢአታችንን ይቅር በለን ብለን የልጅና የአባት ሪሌሽንሺፕ እንዲኖረን ነው። አያምርም? አሁን አያችሁት እንዴት ጥርት እንዳለ ንጹህ ውሃ። ኢየሱስ ክርስቶስ እንግዲህ የህይወት ምንጭ እኔ ነኝ ይላል። እንደዚህ ኢየሱስ ክርስቶስ የተመሰገነ ይሁን። ይሄ ነው እንግዲህ ዛሬ መልእክቴ። እንዴት ነው አይታችሁት እንደተረዳችሁ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ። ኮሜንታችሁን በታች ላይ ጻፉ። ለሌሎችም ደግሞ ይሄንን አስተላልፉላችሁ። ደህና ቆዩኝ።